ተመልካቾቻችን አሁን ደግሞ በዓለም ዋንጫው የአፍሪካውያን ሀገራት ተሳትፎና በዓለም ዋንጫ ያላቸውን ሪከርድ በቁጥራዊ መረጃዎች ታግዘን የምናቀርብበት ሰዓት ላይ ደርሰናል። በአፍሪካ ዋንጫው ብዙ በመሳተፍ ካሜሮንን የሚስተካከላት የለም። 7 ጊዜ መሳተፍ ችላለች። በ7 ጊዜ ተሳትፏ ግን ያን ያክል የተለየ ከአፍሪካ ሀገራት የተለየ የተጓዘችበት ጊዜ የለም። ከዛ ውጭ ግን ናይጄሪያ፣ ሞሮኮ እንደዚሁም ደግሞ ቱኒዚያ 6 ጊዜ መሳተፍ የቻለችው ናይጄሪያ ነች። ሞሮኮና ቱኒዚያ ደግሞ 5-5 ጊዜ የሚሳተፉበትን እድል ፈጥረዋል። በዓለም ዋንጫው ላይ እንግዲህ የመጀመሪያ ተሳትፎ ያደረገችው ሀገር ግብጽ ነች። ግብጽ በዓለም ዋንጫው የሁለተኛው ዓለም ዋንጫ ላይ ነው የተሳተፈችው፣ በ1934 ማለት ነው። ዓለም ዋንጫው 30 ላይ ተጀመረ። በቀጣዩ ዓለም ዋንጫ ላይ ግን ግብጽ መሳተፍ ችላ ነበረ። በዚህም ከአፍሪካ ሀገራት ቀዳሚ ያደርጋታል። ሌላው እንግዲህ የመጀመሪያዋ በዓለም ዋንጫ ከአፍሪካ ሀገራት በማሸነፍ ቀዳሚ የሆነችው ሀገር ቱኒዚያ ነች። 1978 ላይ ነው ቱኒዚያ ማሸነፍ የቻለችው። የመጀመሪያ ተሳትፏንም እንግዲህ ያሸነፈችው ቱኒዚያ 3-1 በሆነ ውጤት ሜክሲኮን ነበረ። ከዛ በኋላ የአፍሪካ ሀገራት በተደጋጋሚ ባይባልም ብዙ ባይባልም የሚያሸንፉበትን እድል ፈጥረዋል። ቱኒዚያ ግን የመጀመሪያ የማሸነፍ እድል የነበራት አፍሪካዊት ሀገር ነች በዓለም ዋንጫው። በሌላ የምንመለከተው እንግዲህ የዓለም ዋንጫው ያለ አፍሪካ ቡድኖች ከ1938 እስከ 1966 ድረስ ባሉት ዓመታት ተደርጓል። ያ ማለት እንግዲህ በአፍሪካ በወቅቱ በነበረው በፖለቲካዊ ጉዳዮች ምክንያት የአፍሪካ ሀገራት የመሳተፍ እድሉ አልነበራቸውም። በተደጋጋሚ ግን ግብጽ የምትሳተፍበትን እድል ፈጥራ ነበር፣ ነገር ግን ለዓለም ዋንጫው መብቃት አልቻለችም። የመጨረሻ ጊዜ እንግዲህ የአፍሪካ ሀገራት ያልተሳተፉበት የ1966ቱ እንግሊዝ ሻምፒዮን የሆነችበት የዓለም ዋንጫ ነበረ። የመጨረሻው ጉዳይ እንግዲህ የ2 ጊዜ ያሸነፈችው ሀገር በዓለም ዋንጫው በአንድ የዓለም ዋንጫ ላይ ማለት ነው አልጄሪያ ነች፣ 1982 ላይ ማለት ነው። 1978 ላይ ቱኒዚያ የመጀመሪያ ድሏን አስመዘገበች። ከዛ በኋላ አልጄሪያ 1982 ላይ 2 ጨዋታዎችን ማሸነፍ ችላ ነበር። 2 ጨዋታዎችን ብታሸነፍም ግን አልጄሪያ ወደ ቀጣዩ ዙር ማለፍ አልቻለችም ነበር። ምዕራብ ጀርመንና ኦስትሪያ ናቸው ተያይዘው ያለፉት። በተለይ ሁለቱ ሀገራት በምድቡ የመጨረሻ ጨዋታ እርስ በርስ ተገናኝተው ያደረጉት ጨዋታ በእግር ኳስ ከዚህ በፊት ታይቶ የማይታወቅ ነው እየተባለ ነው የሚገኘው። በተለይም ደግሞ ምዕራብ ጀርመን ለማለፍ 1-0 ወይም ደግሞ 2-0 ማሸነፍ ይጠበቃል ባት ነበር። በዚህም 1-0 ኦስትሪያ ተሸንፋለች በሚል ብዙዎቹ ያነሱት ነበር። በዓለም ዋንጫው እንግዲህ በተለይም የመጀመሪያ ግብ ያስቆጠረው ግብፃዊው አብዱራህማን ሀውዚ የተባለው ተጫዋች ነው። ይሄ ተጫዋች በ1934ቱ የዓለም ዋንጫ የመጀመሪያውን የአፍሪካ ግብ ማስቆጠር ችሏል። ግብጽ በዓለም ዋንጫው 3ኛ ተሳትፏ ነው ዘንድሮ ያደረገችው። በ3ኛ ተሳትፏ እስካሁን ድረስ 1 ጊዜ አላሸነፈችም። በሩሲያም በዩራጓይም ተሸንፋ እንግዲህ ከውድድሩ እንደተሰናበተች ይታወቃል። የአፍሪካውያንና የዓለም ዋንጫ ግንኙነት ይህንን